بسم الله وولد ومنفس قدوس أهدو أملاك آمين يه يمكليت زتواهدو دمتنو يهني قدوسان تاريكي من نقربتن منفساوي ييتوب چانال لايك شير سبسكرايب بمادرك بيتسب يهنو سنكسار زورها يكاتيت عندملاك بهونة بآب بولد بمنفس قدوسم بزي چكن تامان يكبر أبات يانتوكيان لك باباسات أبا ملاليوس عرفان كسباهولتو أردئت عندوي هنا يكتاتشن وندم يتبالي يأرقاويو قدوس يوسيف لج يهوارياو قدوس ياقوب متاسبيانو قدوس أبا ملاليوس تادك بزيچكن تامان يكبر أبات يانتوكيان لك باباسات أبا ملاليوس عرفان يم قدوس أواكينا أستواينا برا بطان ناشو قسطنطينوسم زمن منغست بانتوكيا هاگر لك باباسنا تشوما كتشومم اسك سلاساك النورا كزيم بوهالا عريوساويانن أوگزاچو بانتوكيا مكالج بيتا كريستيان هلونم አሳደዳቸው ንጉሱም በሰማ ጊዜ ከመንበረ ሲመቱ ሊቀጳጳሳቱን አሳደደው እርሱ ንጉሱ አሪዮሳይ ነውና ያንጾኪያ ሀገርም ታላላቆችና ኤጲስቆጶሳት ካህናቱም ተሰበሰቡ ስለ ሊቀጳጳሳቱ ይመልስላቸው ዘንድ የልመና ደብዳቤ ጽፈው ላኩ ንጉሱም ልመናቸውን ተቀብሎ መለሰላቸው የማባት በተመለሰ ጊዜ አሪዮሳውያንን ወደ ማውገዙ ተመለሰ በቃላቸው የሚያምኑትንም ስህተታቸውንና ስድባቸውን ግልጽ ያደረገ ወልድ ከአብ ባህሪ እንደተወለደ በመለኮቱም ትክክል እንደሆነ ለሁሉ የሚሰብክ የሚያስተምር ሆነ ዳግመኛም አሪዮሳውያን ተነሱ የንጉሱ ልብ ወደ እርሳቸው እስከመለሱ ድረስ የናባት ይወነጀሉ ወደ ንጉሱ ጻፉ ዳግመኛም ልኮ ከፊተኛው ወደ ሚርቅ አገር አሳደደው ወደ ተሰደደበትም አገር በደረሰ ጊዜ መልእክቶቹን ጽፎ በመላክ ከወገኖቹ ጋር እንዳለ ሆነ ከርሳቸውም ስውር የሆነውን የመጽሐፍትን ቃል ይተረጉምላቸው ነበር በአንጾኪያ ላሉ መንጋዎቹም ይደርሳቸዋል አዋቂዎች የሆኑ ኤጲስቆጶሳትንና ቀሳውስትን ልዩ በሆነች በሶስትነት 318ቱ አባቶቻችን ያስተማሯት የቀናች ኃይማኖትን እንዲያስተምሩ ያዛቸዋል እንዲህም ያደረገ እስካረፈባት ቀን ድረስ በተሰደደበት ብዙ ዘመናት ኖረ ዮሐንስ አፈወርቅም አመስግኖታል የምስጋና ድርሰቶችንም ደረሰለት ስለቀናች ኃይማኖትም ብዙ መከራ ስለደረሰበት ክብሩና ግርማው ከከበሩ ሐዋርያት ክብር እንደማይጎድል ተናገረ ሐዋርያው ቅዱስ ያዕቆብ በዚች ምለት ከ72ቱ አርድእት አንዱ የኢየሩሳሌም ኤጲስቆጶስ የጌታችን ወንድም የተባለ የአረጋዊው ቅዱስ ዮሴፍ ልጅ የሐዋርያ ቅዱስ ያዕቆብ መታሰቢያው ነው። ይህም ቅዱስ የጠራቢው ዮሴፍ ልጅ ነው። እርሱም ከልጆቹ ሁሉ የሚያንስ ነበር። እርሱም ንጹህ ድንግል ነበር። ከጌታችንም ጋር አደገ። ስለዚህም ክብር ይግባውና የጌታችን ወንድም ተባለ ከጌታችን እርገትም በኋላ ሐዋርያት በኢየሩሳሌም ላይ ኤጲስቆጶስ አድርገው ሾሙት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተምሮ ብዙዎችን ወደ ቀናች ኃይማኖት መለሳቸው የክርስትና ጥምቀትንም አጠመቃቸው እግዚአብሔርም በእጆቹ ታላላቅ ድንቆችንና ተአምራቶችን አደረገ ባንዲት ለተም በጎዳና ሲጓዝ አንድ ሽማግሌ አገኘ ቅዱስ ያዕቆብም ሽማግሌ ሆይ በቤት ታሳድረኛለህን አለው አረጋዩም እሺ እንዳልክ ይሁን አለ
باندنتم سيقوازو غانين يادربس سواغنيون با يوم جيزي يكريستوس هاواريا هوي اني كانتغار منالين لتاتفان متاهن برو جوهن هاواريا هوم بنازريتو ييسوس سم تتاقا كسو يوم وطالو وديوم يا غانين كسو يو لايوتا يا شماغليم يندنك تامرايتو دنگتا كهاواريا هوم اگربتا چم ورقو اندهالو وده بيتي لتغبا اي غبا نيم نگرگن ادن زند بسوو چم هولو يدنو زند ملادر غالا يان جزيم هاواريا هوم آبيتو جيتاي هوي منگرين اسامره اللي نيالنا امسگنا هالو برو جيتا چنن امسگنو وده شماغليم هوم تملسو يدهنتن نگر نگرو كبرغباونا سلغيتاچن سو موهن سلمكراو سلموتونا سلمنساتو استمارو كزيم بوهالا ياشماغلي هاوارياون ود بيتو اسگباو بيتسبوچم هولو ودرسو تسبسبو قدوس ياقوبم استمرو يكريستنا طمقتن اطمقاچو سگاوننا دمونم اقبلاچو يكتماو سووچم بسمو گزي بشتنگوچن هلون ودرسو آمدتو هلونم آداناچو لأن نرسوم هايمانو تناس تمرو بقاب بولد بمنفس قدوسم اتمكاچو كساوستننا دياقوناتنم شوملاچو يانن شماغليم اپسكوبو سادرگو شومو كبرگباونا يگيتاچننم ونگيل ستاچو كزيبو حالا ياستمر زند وده ليلو چاگروچ وطويدم አንዲት መካን ሴት ነበረች እግዚአብሔር ልጅ ይሰጣት ዘንድ ስለ እርሷ እንዲጸልይላት ቅዱስ ያዕቆብን ለመነችው እርሱም ጸልየላትና ወንድ ልጅን ወለደች ስሙንም ያዕቆብ ብላ ጠራችው ልጇንም ተሸክማ ወደ ሐዋርያው መጣ ሰላምታ አቀረበችለት ከልጇ ጋርም እርሷ ተባረከች ከዚህ በኋላ ባንዲት ቀን ብዙዎች አይሁድ ወደርሱ ተሰበሰቡ ስለ ጌታ ስለ ኢየሱስ የማልጅ እንደሆነ ይነግራቸው ዘንድ ጠየቁት እነርሱ ግን እርሱ ጌታን ዮሴፍ ልጅ እንደሆነ እርሱም ወንድሙ እንደሆነ እንደሚነግራቸው አሰበው ነበርና ቅዱስ ያዕቆብም በሶስተኛ ደርብ ላይ ወጥቶ የጌታችንን የኢየሱስ ክርስቶስን አምላክነት የእግዚአብሔር ልጅ እንደሆነ ከአብ ጋራም ትክክል እንደሆነ ይገልጽላቸው ጀመረ ይህንንም በሰሙ ጊዜ እጅግ ተቆጡ ከደርቡ ላይ ወርደው የጸና ግርፋትን ገረፉት ከነርሱም ውስጥ የልብስ ማጠቢያ የእንጨት ገበታ የያዘ አንድ ሰው መጣ በዚያ እንጨትም ቅዱስ ያዕቆብን ራሱ ላይ መታው ያን ጊዜ ነፍሱን በእግዚአብሔር እጅ ሰጠ ስለ እርሱም ወይን እንዳልጠጣ ደም ካለው ወገን እንዳልበላ በራሱም ላይ ምላጭ እንዳልወጣ በውሽባ ቤት እንዳልታጠበ ሁለት ልብስንም እንዳልለበሰ ሁሉ ጊዜም እንደሚቆምና እንደሚሰግድ ተጽፏል ከመቆም ብዛት የተነሳ እግሮቹ አብጠው ነበር ከዚህ በኋላ አረፈና በቤተ መቅደሱ ጎን ቀበሩት የየካቲት 18 ስንክሳር እንዲህ ነበር ለእግዚአብሔርም ምስጋና ይሁን እኛንም በከበሩ ቅዱሳኑ ጸሎት ይማረን በረከታቸውም ከኛ ጋር ትኑር ለዘላለም አሜን።